ልክ አይደለም እኔ ደግሜ ነግራለሁ አብይ አህመድ አሊ ምሳሳተውና እኔ ምሳሳተው እኩል አይደለም ስትፈልግ ከተበዳይ ወገን ሁን ስትፈልግ ከበዳይ ወገን ሁን በእናንተ ቋንቋ እንሄድና በዚህ ሰዓት ምንድነው የምንፈልገው አይባልም ማለት አለብን ነው ያንተ ሐሳብ እንዳከብርልህ የምትፈልግ ከሆነ የኔን ሐሳብ ማክበር አለብህ የቱንም ያህል ሞኛ ሞኝ ሐሳብ ቢመስልህ ኢትዮጵያዊ ሴት አለ ወይ ኢትዮጵያዊ ሴት የለም ማለት እንደምን ይቻላል ያንዳንዱ ማህበረሰብ የየራሱ የሆነ እሴቶች አሏቸው የትኛው ሴት ነው ኢትዮጵያዊ ሴት ብለን ምናስቀምጠው እንደምን አይናችን ተጨፈነ የኢትዮጵያዊ እሴቶች የሚባሉት ስልጣንና የቢዝነስ ሳንቲም የመቃረሚያ ሲስተም ነው እኔ ሰራሁት ወጥ ብቻ ነው ጥሩ የሌላው ጥሩ አይደለም ቢዝነስ መስሪያ ነው ኢትዮጵያ ውስጥ ችግር የመጣው እነዚህን እሴቶች ባለመቀባበላችን ስለ ማህበረሰብ ነው የማወራው ስለ ፖለቲከኞቹ ልዩነት አይደለም የጋራ ሁሉም የተገዛለት የለም ነው ላብዛኛው ጉሮሮውን የሚዘጋበት ማህበረሰብ ያጋጨ ነው ለስድብ ዋጋ የሚሰጥ ስድብን ቁጭ ብለን እንመለከታለን እስቲ እያቸው ተሳዳቢዎችን ብዙ ቢው አላቸው ካንተ በላይ ህዝብና ህዝብን ለማጋጨት አንወያይም አንድ ቀን ፕራይም ሚኒስተር ኦፊስ ተጋብዤ ይሄን ተመልከት አልተባልኩ ምን ማለት ነው ግን ተሳደብ ብዙ ተመልካች ታገኛለህ በኋላ ምን ኖክስበት ጊዜ እንዳይኖር ታያጋል ሰማያው ያዳረሰ ይፍላስ ማንፈልገው ነገር አለ ማለት ነው ተናገር አልደበቅም ቆይ እየጠየቁኝ ነው ጥሩ ልማድ አይደለም።